ምን ምን አደረካት እቺ ሴት? አጣና መዘጋከል ቋዝ። እሺ ወንድሞ አይመሮን ያጥራነኩኝ መኪና ውስጥ ለገጣት ለፈረጎ። የት ሀገር ምትሰራ መንፈስ ነህ አንተ? ቦሌ መድኃኒዓለም ነው ነዋል የምሰራው። ቦሌ መድኃኒዓለም ረዲክስ እንደና ሃይማኖትሽ? ኦርቶዶክስ ነኝ። እንዴት መጣሽ ዛሬ? ከተነንተና ወዲያ ቲቪ ላይ እቺ ነበር። ከዛ ለማንም ሳልናገር ተደብቄ መጣሁ። ዛሬ ተደብቀሽ መጣሽ? አዎ። ለቤት ሰዎችሽ አልነገርሽም? አልተናገርኩም። ከየት ነው የመጣሽው? ከአየር ጤና። ቸርች ሄደሽ ታውቂያለሽ? ታውቂም? አላውቅም። ጭራሽ ሄደሽ አታውቂም? ኧረ አላውቅም። አሁን ምንድን ነው ከዛ ውስጥ ወደዚህ ያወጣሽ? እንጃ። አይዞሽ። እሷ ረድኤት ናት። ሌላ ደግሞ ስም ያለው አለ ውስጥ የተቀመጠ። ይህን የምናፈርሰው በውስጣችን ባለ በክርስቶስ ኃይል ነው። አንድ ሰው ይህን የክርስቶስ ኃይል በውስጡ ያለውን ይዞ ሄዶ የጨለማን ስራ ያፈርሳል። የጨለማን ስራ ያፈርሳል። ተቃጠል፣ ከውስጧ ተቃጠል። ኢየሱስ ክርስቶስ ስም በተቃጠል ከውስጧ። ምን ልታረጋት ነው? ስርዓት ያዝ ብያለሁ። በጋኝ ከእንግዲህ በኋላ አልደርስም። እኔ ምን አልደርስባት በቃ ተወያ አልደርስባት ተወያ ሄዳለህ? አዎ። አይ ትንሽ ተቀመጥ። ሄዳለሁ በቃ ትንሽ ተቀመጥ። ሄዳለሁ። ለምን ነው የምትሄድ? ወቅቶያለ ወቅቶዋል። አዎ። ምን ሆንካው? ተቃጠልኩኝ። እኔ ምን አደረካት እቺ ሴት? አጣና መዘጋከል ቋዝ። እሺ ወንድሞ አይመሮን ያጥራነኩኝ መኪና ውስጥ ለገጣት ለፈረጎ አደያለሁ። በግድ ወለኒ። የት ሀገር ምትሰራ መንፈስ ነህ አንተ? ቦሌ መድኃኒዓለም ነዋል የምሰራው። ቦሌ መድኃኒዓለም ደርስባትም ከእንግዲህ በኋላ በቃኝ። ይህ የሆነ ቦታ ላይ ቁጭ ብለው የሚሰራ መንፈስ አለው። እጃችሁን ከፍ አድርጉ። ከቦሌ መድኃኒዓለም እዛ ስፍራ ላይ ሆኖ የሚሰራ የድግምት ኃይል፣ የደብተራዎች ኃይል በኢየሱስ ስም የፈረሰ ይሆን። በል በኃይል ከውስጧ ሶስት ጊዜ እያጓራ ወደ ጥልቅ ሂድ። የመጨረሻ ሂድ በኢየሱስ ክርስቶስ ስም። ክብር ለኢየሱስ። እልልታ ለማ ክብር አኔ በላይ አይደለ። ጭብጨባችሁን እስኪ ለኢየሱስ። ህመሜ ከመድኃኒቴ በላይ አይደለ። ለማ ክብር አንቺ የምትኖሩ የት ነው? የት ነበር ያልሽኝ? አየር ጤና። ቦሌ መድኃኒዓለም ታውቂያለሽ? አላቅም። የት ነው ቦሌ መድኃኒዓለም? አላቅም። ታውቂውም? አዎ። እዚ አሁን እሷ ያን ቦታ አታውቅም። መንፈሱ ግን ከዛ ነው መነሻ አድርጎ ተሰርቶ የገባው የነበረው። እግዚአብሔር ግን ነፃ ወጣት። ክብር ለሱ ይሁን። 2 ዓመት ሙሉ ስራ እየሰራው አይደለም። ዝም ብዬ ነው ቤት ውስጥ ተቀምጬ ያለሁት። ለቤተሰቦቼም አልናገርም። በቃ ቸርች እሄዳለሁ ስል አትሄጂም ቸርች፣ በቃ ቸርች የሚባል ቦታ ከሄድሽ ልጃችን አይደለሽም ብለው እንትን አሉኝ። ከዛ በኋላ እኔ ያረጉኝን ያርጉ ብዬ ዛሬ ጠዋት ተደብቄ የመጣሁ። አሁን የስራሽን ብቻ አይደለም የሚያስጨንቅሽ፣ ቅመም ሆኖ የተቀመጠ ከአንቺ ላይ ዛሬ ሄደዋል።
ኢየሱስን መቀበል ትፈልጊያለሽ? በጣም ዋው በጣም ሻል አሁን በጣም ሁለት እጅሽን ከፍ አድርጊ ከኔ ጋር ጸልይን ጸሎት ጌታ ኢየሱስ ሆይ በይ ጌታ ኢየሱስ አንተን እንደ ግላ ዳኜ አድርጌ ይቀበላለሁ ዓለምን ሰይጣንን ኃጢያትን ክጃለሁ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ አሜን። አሁን ምን ተሰማሽ? ደስታ ነው የተሰማኝ። ምን አይነት ደስታ? መንፈሴን የሚያድስ። ምክንያቱም ዛሬ እኔ በቃ ተሁሉም ቤተሰቦቼ ክጄ እንደመጣሁ መድኃኒዓለም እንደገና ወልዶኛል። እኔ በጣም ምለው ማላቅም በቃ። ሃሌሉያ! መዳን በሌላ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። አንድ ሰው ጮሆ ኢየሱስ ብሎ ይጣራ። ኢየሱስ ከዚህ ቀን ጀምሮ ላንቺ ወዳጅ ነው፣ አባት ነው፣ እናት ነው፣ መካሪ ነው፣ ካንቺ ጋር ይኖራል። አሜን አሜን አሜን። ወደ ውስጥሽ ገብቷል። አዎ። ለምን እንደ ያወለክሽው ሰውን? በቃ ከእንግዲህ በኋላ በቃ እድሜ ዘመኔን ሁሉ ላመሰግነው። እኛ ወልቅ ያላልንም፣ ነገር ግን አንድ ነገር ትኩረት አድርጉ። ብዙ ሰው መስቀሉን ይሸከማል፣ በመስቀሉ ላይ የተሰቀለውን ክርስቶስ ግን በልቡ አያይዝም። መስቀሉ አይደለም ያድነው፣ በመስቀሉ ላይ የተሰቀለው ክርስቶስ ነው የሚያድነው። የትንሣኤ ኃይል ባንቺ ላይ ይምጣ። ከዚህ ቀን ጀምሮ በመንፈስ ቅዱስ ተሞይ። እጅሽን ስጪ። ኢየሱስ ክርስቶስ ስም አሜን። አስቀምጪ እሱን እዛ ጋር። አዎ፣ ለጌታ ክብር አምጡለት። ሸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ሸሩ ጌታችን ይመስገን። Good, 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 good,